ምንዛሬ ዶላር ባለበት የተረጋጋ መስሏል። በለቱ የባንኮች ውጭ ምንዛሬ ተመን ገዳ ባንክ ትልቁን ዋጋ ሰጥቷል። በዝርዝር መረጃ እንመለስበታለን። የስልጣን ጠመኛ በሚል ከሰሞኑ እየተተቸ የሚገኘው ዘመነ ካሴ 4 ኪሎ የመጨረሻ መዳረሻችን ነው፣ በሚሊየን የሚቆጠር ፋኖ ማደራጅተናል ሲል የተደመጠበትን ንግግር አካተናል። ሚኒስትሮች፣ ያሳለፍነው ውሳኔ ለህዝባችን ጥቅም ስንል የገባንበት ነው፣ ውጤቱ ከእጃችን አይወጣም እያሉ ነው። ዝርዝር መረጃውን ትሰሙታላችሁ። ዛሬ መነጋገሪያ የሆነው የአዲስ አበባ ኮሪደር ልማትን የተመለከቱ መረጃዎችም ተካቷል። ሌሎች ወቅታዊ ጉዳዮችም የዜናችን አካሎች ናቸው። አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? ከመሸ የተሰሙ አገረኛ ጉዳዮች የሚዳሰሱበት ዕለታዊ ዜናችን እነሆ ተጀመረ። በመግቢያችን ላይ የሰማችኋቸውን ጨምሮ ሌሎች አበይት ነጥቦችን በዝርዝር ታደምጣላችሁ። እንደተለመደው እየሰማችሁን አብራችሁን ቆዩ ስንል ጋበዝን። ወደ ቀዳሚው ጉዳያችን አልፈናል። በዕለቱ የባንኮች የውጭ ምንዛሬ ተመን ገዳ ባንክ ትልቁን ዋጋ ሰጥቷል። ኢትዮጵያ ገበያ መር የውጭ ምንዛሬ ተመን ስርዓትን ተግባራዊ እንዲደረግ መወሰኗን ተከትሎ ባንኮች አዲሱን የምንዛሬ ተመን ካሳለፍነው ሳምንት ጀምሮ ተግባራዊ ማድረግ ጀምረዋል። ኢትዮጵያ ገበያ መር የውጭ ምንዛሬ ተመን ስርዓትን ተግባራዊነት ተከትሎ በምንዛሬ ተመን በ1 ዶላር ላይ በአማካኝ እስከ 45 ብር የሚደርስ ጭማሪም ታይቷል። ባንኮች በማህበራዊ ትስስር ገጻቸው ባጋሩት የሐምሌ 32/2016 የውጭ ምንዛሬ ተመን ዝርዝር ላይ ከሳንቲሞች እስከ 7 ብር የሚደርስ የዋጋ ልዩነት ታይቶባቸዋል። በዚህም መሰረት ገዳ ባንክ ከፍተኛውን ተመን ያስቀመጠ ሲሆን አንዱን የአሜሪካ ዶላር በ107 ብር ገዝቶ በ112 ብር እየሸጠም ይገኛል። በወጋገን ባንክ አንድ የአሜሪካ ዶላር በ101 ብር ከ64 ሳንቲም እየተገዛ በ113 ብር ከ84 ሳንቲም እየተሸጠ መሆኑን ባወጣው ዕለታዊ የምንዛሬ ተመንም ይፋ አድርጓል። በዳሽን ባንክ አንድ የአሜሪካ ዶላር በ100 ብር ከ92 ሳንቲም እየተገዛ በ112 ብር ከ02 ብር እየተሸጠ መሆኑን ባወጣው ዕለታዊ የምንዛሬ ተመን ባንኩ ይፋ አድርጓል። በኦሮሚያ ባንክ ደግሞ አንድ የአሜሪካ ዶላር በ100 ብር ከ85 ሳንቲም እየተገዛ በ113 ብር ከ96 ሳንቲም እየተሸጠም ይገኛል። በንብ ባንክ አንድ የአሜሪካ ዶላር በ100 ብር ከ63 ሳንቲም እየተገዛ በ106 ብር ከ74 ሳንቲም እየተሸጠ መሆኑን ባንኩ ባወጣው ዕለታዊ የምንዛሬ ተመኑ ይፋ አድርጓል። አዋሽ ባንክ ባወጣው የውጭ ምንዛሬ ተመን ደግሞ አንድ የአሜሪካ ዶላር በ115 ብር እየተገዛ በ111 ብር ከ16 ሳንቲም እየተሸጠ መሆኑን አስታውቋል። የኢትዮጵያ ንግድ ባንክ ከግል ባንኮች ዝቅ ያለ የውጭ ምንዛሬ ዋጋን አውጥቷል። ባንኩ ዛሬ አንድ የአሜሪካ ዶላርን በ95 ብር ከ69 ሳንቲም እየገዛ በ101 ብር ከ43 ሳንቲም እየሸጠ ይገኛል። በሚሊየን የሚቆጠር ፋኖ አደራጅተናል ብሏል ዘመነ ካሴ። በአማራ ክልል የፋኖ ኃይሎች ከሚመሩት መካከል አንዱ የሆነው ዘመነ ካሴ በሚሊየን የሚቆጠሩ የፋኖ ኃይልን አደራጅተናል ሲል ተደምጧል። በመላው አማራ አደራጅተን እያታገልን ነው ያለው ዘመነ፣ እንደሚታወቀው ባሳለፍነው ሳምንት ጠቅላይ ሚኒስትር አብይ አህመድ ከፋኖ ኃይሎች ጋር በሚስጥር ድርድር እየተካሄደ መሆኑን መናገራቸውን ተከትሎ ምላሽ ሰጥቷል። አብይ መንግስታቸው የወሰደው የማክሮ ኢኮኖሚ ማሻሻያ ያለ ሰላምና መረጋጋት ግቡን አይመታም በማለት የሞገቱ ሲሆን ለዚህም በአማራ ከፋኖ ኃይሎች ከኦሮሚያ ደግሞ ከኦሮሞ ነጻነት ሰራዊት ወይም ኦነግ ሸኔ ጋር እየተደረገ ስላለ ድርድርም ጠቁመዋል። ነገር ግን የጎጃም ፋኖ እዝ ኃላፊ የሆነው ዘመነ ካሴ እኛ እስካሁን ድረስ ከየትኛውም የመንግስት ኃይል ጋር በቡድንም ሆነ በተናጠር ለድርድር አልተቀመጥንም በማለት ተናግሯል። ዘመነ የፋኖ ኃይሎች ከመንግስት ጋር ፍልሚያ የጀመሩበትን አንደኛ ዓመት በዓልን በተመለከተ ስነ ስርዓት ላይ ባሰማው ንግግር ከፍተኛ የሚባል በሚሊየን የሚቆጠር የታጠቀ ኃይል ፈጥረናል ሲልም ተደምጧል። ይህ ኃይል መንግስት ብቻ ሳይሆን ሌላም ኃይልን የመፋለም አቅም ያለው ነው ሲልም ነው የገለጸው። ከሰሞኑ የምታገለው ለስልጣን ነው ሲል በመናገሩ የብዙዎችን ትችት እያስተናገደ የሚገኘው የቀድሞ ግንቦት ሰባት አማጺ ቡድን አባል ይህንን ግዙፍ ኃይል ጸረ አማራና ጸረ ኢትዮጵያ የሆኑ ኃይሎች ጠልፈው ለመውሰድ እየተዘጋጁ ነው ሲልም ይደመጣል። አንድ ዓመት በዘለቀው ግጭት በርካታ ሰብአዊ ቀውስ እንደተከፈለ የሚናገረው
የፋኖ መሪው እናቶች ገበያ ላይ ሲታዩ ከሶስት አንዳቸው ጥቁር የለበሱ ናቸው። ይህም በርካታ ወጣቶች ከፋኖ ኃይሎች ጎን ተሰልፈው የከፈሉትን ዋጋ የሚያሳይ ነው ሲልም ተናግሯል። ነገር ግን በእናቶችም ባና በወንድሞች ደም የተገባውን ኃይል ለመጥለፍ የሚፈልጉ ቢሊየን ብሮች የመደቡ ብዙዎች ናቸውም ብሏል። እኔን ብቻዬን ትታችሁኝ ብትሄዱና እኔን እነዚህ ኃይሎች ቢጠልፏችሁ እንኳን ከእነዚህ ኃይሎች ጋር አልሰለፍም ሲል ስማቸውን ለመጥቀስ ካልደፈራቸውና ጠላት ካላቸው ኃይሎች ይልቅ እንደገና ከዜሮ የሚጀመር ትግል እንደሚመርጥ ነው የጠቆመው። በቅርቡ የፋኖ ኃይሎች አንድ ወደሚያደርግ ስብሰባ እንመጣለን፣ ወደ መጨረሻም ግባችን እንደርሳለን ያለው ዘመነ 4 ኪሎ ደርሰን ሌሎች ኃይሎችን አንግሰን ሳይሆን የምንመለሰው እዛው 4 ኪሎ ላይ እንነግሳለን በሚልም ለስልጣን እንደሚታገሉ ይፋ አድርጓል። እኔ የስልጣን ጥመኛ ነው ብባልም እንደ ተራ ሰው ራሴን የምቆጠር ስልጣን የፈጣሪ መሆኑን የምገነዘብ ነኝ ሲልም አክሏል። ብዙ ታጋዮች ሰፊውን ህዝብ የስልጣን ባለቤት ይታገላሉ እንጂ በይፋ የምንታገለው ለስልጣን ነው አይልም በማለትም ብዙዎች ተችተውታል። ዘመነ ግን ተቺዎቹ እኛን መሆን ያቃታቸው ተከፋዮች ናቸው ሲል አጣጥሏቸዋል። የአማራ ህዝብ እንደ ህዝብ ተከባብሮ እስከሚቀጥልበት ድረስ መደራጀት፣ መታጠቅና መታገል እንቀጥልበታለንም ባይ ነው። ከዚህ ባለፈ የጎጃም ፋኖች መሪ የተናገረው በፋኖች መካከል አፈንጋጭ ወይም ባንዳ የተባሉ ኃይሎችን የመቅጣት እርምጃ ይቀጥላል ነው ያለው። በቅርቡም በፋኖች መካከል የጎንዮሽ ውጊያ ሊጀመር ነው በሚል ሲነገር ቆይቷል። የባህር ማዶ መገናኛ ብዙሃንም መንግስት ይህንን ክፍተት ይጠቀምበታል ሲሉ ጠቁመው ነበር። ይህን ተከትሎ በሸዋ ኮማንደር አሰግድ፣ በጎጃ ማቸፈር አካባቢ ደግሞ ኮሎኔል ጌታውን በፋኖች መካከል በተፈጠረ ሽኩቻ መሀል ላይ ቀርተው እጃቸውን ለመንግስት እንደሰጡ እየተሰማ ነው። ዘመነ ካሴ ግን በመላው አማራ አፈንጋጭና ባንዳ ይቀጥላል፣ ትግላችንን ለመጥለፍ የሞከረ ኃይልም ዋጋውን ያገኛል ሲል ነው የተደመጠው። የዕለቱ ዜናችን እንደቀጠለ ነው። ወደ ሌላኛው ጉዳያችን ነው የምናመራው። በጎፋ ዞን አሁንም በሶስት ወረዳዎች ላይ የመሬት መንሸራተት አደጋ ስጋቶች እንዳሉ ተሰምቷል። በደቡብ ኢትዮጵያ ክልል ጎፋ ዞን ከመሬት መንሸራተት አደጋ ጋር በተያያዘ ስጋቶች እንዳሉ ነው የተገለጸው። ከሁለት ሳምንት በፊት በዞኑ ገዜ ጎፋ ወረዳ በደረሰው የመሬት መንሸራተት አደጋ የበርካታ ሰዎች ህይወት ማለፉና በሺ የሚቆጠሩ ሰዎች ከቤት ንብረታቸው መፈናቀላቸው የሚታወስ ነው። ከዚህ ቀደም አደጋ የደረሰባቸውን ዜጎች የመደገፍ ስራ እየተሰራ መሆኑን ለአዲስ ማለዳ የገለጹት የዞኑ ኮሚኒኬሽን ኃላፊ ካሳሁን አባይነ አሁንም ግን በዞኑ በተለይ በሶስት ወረዳዎች ላይ የመሬት መንሸራተት አደጋ ስጋት እንዳለ ጠቁሟል። ችግሩን ለመፍታት ያስችላል የተባለ ስራ ከክልል እስከ ፌዴራል በተዘረጋ መዋቅር እየተሰራ እንደሆነ የገለጹት ኃላፊው በሶስት ወረዳዎች የሚኖሩ ነዋሪዎች የአደጋ ስጋት ካለበት ቦታ የማስወጣት ጉዳይ ትኩረት ተሰጥቶት ሊሰራ እንደሚገባም ለሚመለከተው አካል አሳውቀናል ብሏል። በደቡብ ኢትዮጵያ ክልል የተለያዩ አካባቢዎች እየደረሰ ያለው የመሬት መንሸራተት አደጋ ከፍተኛ ሰብአዊና ቁሳዊ ጉዳቶችን እያስከተለም ይገኛል። በተመሳሳይ በትናንትናው ዕለት በክልሉ ወላይታ ዞን በደረሰው ተመሳሳይ አደጋ የሟቾች ቁጥር 11 መድረሱን የክልሉ አደጋና ስራ አመራር ኮሚሽን መግለጹ ይታወቃል። በጎፋ ዞን የደረሰውን አደጋም ተከትሎ በስጋት አካባቢ የሚኖሩ ነዋሪዎችን 170 ሺህ ሄክታር የሚሆን ቦታ ላይ እንደ አዲስ የማስፈር ስራ እየተሰራ መሆኑንም ከዞኑ የተገኘው መረጃ ያመላክታል። ከዚሁ ጋር በተያያዘ በወላይታ ዞን ካዋ ኮይሻ ወረዳ የመሬት መንሸራተት አደጋ የተከሰተበት ቀበሌ ነዋሪዎች ከስጋት ነጻ ወደሆነ አካባቢ የማስፈር ስራ መከናወኑን የዞኑ የአደጋ ስራ አመራር ጽህፈት ቤት አስታውቋል። የጽህፈት ቤቱ ኃላፊ አቶ ዳዊት ደሳለኝ እንደገለጹት ትናንት በዞኑ ካዋ ኮይሻ ወረዳ ጤጳ ቀበሌ የተከሰተውን የመሬት መንሸራተት አደጋ በሰውና በንብረት ላይ ጉዳት አድርሷል ብለዋል። የጽህፈት ቤቱ ኃላፊ አቶ ዳዊት ደሳለኝ እንደገለጹት ትናንት በዞኑ ካዋ ኮይሻ ወረዳ ጦጳ ቀበሌ የተከሰተው የመሬት መንሸራተት በሰውና በንብረት ላይ ጉዳት አድርሷል ነው ያሉት። በቀበሌው ተጨማሪ አደጋ እንዳይከሰት የሚያስችሉ ተግባራት እየተከናወኑ መሆኑን ገልጸው 57 አባወራዎችን ከስጋት ነጻ ወደሆነ አካባቢ የማስፈር ስራ መሰራቱንም ጠቁመዋል። በአደጋው ምክንያት የተፈናቀሉ ወገኖች በጊዜያዊነት በትምህርት ቤቶች የማስጠለል ተግባራት በልዩ ትኩረት እየተከናወኑ መሆኑን መግለጻቸውን የዘገበው ሚዲያ ነው። በዞኑ በሌሎች ወረዳዎችም ተመሳሳይ ችግሮች እንዳያጋጥም የጥንቃቄ መልእክት የማስተላለፍና ነዋሪዎችን የማንቃት ተግባር እየተሰራ እንደሚገኝም ኃላፊው ጠቁመዋል።
በአዲስ አበባ የኮሪደር ልማት ደንቦች ከመቼውም ጊዜ በላይ ጠንካራ ብሏል። የአዲስ አበባ ደንብ ማስከበር ባለስልጣን የአዲስ አበባ ከተማ አስተዳደር በከተማው በተሰራው የኮሪደር ልማት ለተሽከርካሪ ባልተፈቀደ የእግረኛ መንገድ ላይ ሆን ብለው የሚንቀሳቀሱ አካላትን እየቀጣ እንደሆነ አስታውቋል። በቸልተኝነት የደንብ መተላለፍ ፈጽሟል ያለውንም ግለሰብ በ50,000 ብር መቀጮ መቅጣቱን አሳውቋል። ቅጣቱ የተላለፈባቸው በሰሌዳ ቁጥር ኮድ 2-03643 አዲስ አበባ የተመዘገበ የቤት መኪና ሲያሽከረክሩ የነበሩ ግለሰብ ናቸው። ግለሰቡ በቂርቆስ ከተማ ወረዳ 9 ቀደም ሲል የቀይ ሽብር ሰማታት ወይም ሰላም ፓርክ በተሰራበት የልማት ኮሪደር ላይ በተሽከርካሪ ባልተፈቀደ የእግረኛ መንገድ ሆን ብለው በቸልተኝነት በማጥፋት አምልጠው ተሰውረው ነበር ብሏል ባለስልጣኑ። ለጊዜው ቢሰወሩም ግን በአዲስ አበባ ትራፊክ ፖሊስ አባላት ክትትል ከነተሽከርካሪያቸው በዛሬው ዕለት መያዛቸውን፣ ባጠፉት ጥፋት መሰረትም 50,000 ብር መቀጣታቸውን አሳውቋል። ከሰሞኑ በጣለው ከባድ ዝናብ ምክንያት የኮሪደር ልማቱ ያለፈባቸው አንዳንድ አካባቢዎች በጎርፍ ተጥለቅልቀው ውለው አድረዋል። ይህንን ተከትሎ ብዙዎች ስለ ልማቱ ጥንካሬ አብዝተው ጥያቄም አንስተዋል። መንግስት ከ30 ቢሊዮን ብር በላይ አውጥቶ የገነባውና ብዙ እየተባለለት የሚገኘው ልማት እንዲጠበቅ ጥብቅ ክልከላዎችንም አስቀምጧል። በዚህ መሃል በጎርፍ ተሸርሽረውና ተመሰቃቅለው የታዩ አካባቢዎች ጥራት ይጎላቸዋል በሚል በማህበራዊ ሚዲያው መነጋገሪያ ሆኗል። ዜናችን እንደቀጠለ ነው። የማክሮ ኢኮኖሚ ፖሊሲ ትግበራ የተረጋጋ የተሟላና ቀጣይነት ያለው አገራዊ እድገት የሚያመጣ መሆኑን ከፍተኛ የመንግስት የስራ ኃላፊዎች አስረድቷል። የገንዘብ ሚኒስትሩ አህመድ ሽዴ በመጀመሪያና በሁለተኛው ምዕራፍ ሀገር በቀል የኢኮኖሚ ማሻሻያ ሂደት ወደ ተሟላ የማክሮ ኢኮኖሚ ፖሊሲ ትግበራ ለመግባት ዝግጅት ሲደረግ መቆየቱን ገልጿል። የማሻሻያ ሂደቱ ዓለም አቀፍ የገንዘብ ተቋም IMF እና ዓለም ባንክን ጨምሮ በዓለም አቀፍ አጋሮች እርዳታ የሚተገበር መሆኑንም ተናግሯል። የገንዘብ ፖሊሲ ማዕቀፉ በገበያው እንዲመራ እዳን በማቃለል የገንዘብ ፋይናንስ ፖሊሲ፣ የመንግስት ገቢና ውጪ ፊስካል ፖሊሲን በማሻሻልና እዳን በማቃለል የላቀ ጠቀሜታ እንዳለውም አንስቷል። የፖሊሲ ትግበራው የዋጋ ንረትንና የውጭ ምንዛሬ ገበያ መዋዠቅን እንዲሁም የአጭር ጊዜ ጫናን በመቋቋም የተረጋጋ ኢኮኖሚ መፍጠር ዋነኛው ዓላማው መሆኑንም ተናግሯል። ኢትዮጵያ የፐብሊክ ፋይናንስ ስርዓቷ የተሻለና ግልጽ ውጤታማም እንዲሆን በዚህ ሪፎርም ጫና የሚደርስባቸው ወገኖችን የደሞዝ ጭማሪ ጨምሮ ድጎማ የሚያደርግ መሆኑንም ገልጿል። የፕላንና ልማት ሚኒስትሯ ፍጹም አሰፋም የሀገር በቀል ኢኮኖሚ ሪፎርም ሀሳቦች ተቀርጸው ባለፉት 6 ዓመታት በተለያየ ደረጃ ሲተገበር መቆየቱን ገልጿል። በዚህም መዋቅራዊ በሆኑ የአሰራር ግድፈቶች ታንቆ የነበረው የግሉ ዘርፍን በማነቃቃት የኢኮኖሚ መሪ የሚሆንበት ሁኔታ መፈጠሩን ጠቁሟል። የፕሮጀክቶች ግንባታ በታለመላቸው ጊዜና ጥራት በተመደበላቸው ሀብት ማጠናቀቅ መቻሉን አንስተው የነበሩ ልምምዶች ለተሟላ የማክሮ ኢኮኖሚ ፖሊሲ ትግበራ ጥሩ መነሻና አስተያይ ሁኔታ ይሆናሉ ብሏል። የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ ከሀገራዊ ለውጡ ወዲህ የተረጋጋ የማክሮ ኢኮኖሚ እንዲኖር በርካታ ስራዎች መሰራታቸውን አንስቷል። በዚህም የዕዳ ጫናን ለመቀነስ መሰረታዊ ስራዎች መከናወናቸውን፣ ትልቅ ለውጥ የተገኘበት መሆኑን አስታውሰው ለግሉም ዘርፍ ተገቢውን ብድር መስጠት ተችሏል ብሏል። በመሆኑም የተሟላ የማክሮ ኢኮኖሚ ፖሊሲ ትግበራው የኢትዮጵያን ኢኮኖሚ የተረጋጋ የተሟላና ቀጣይነት ያለው እድገት እንዲመዘገብ የሚያደርግ መሆኑን አስረድቷል። ዜናችን አሁንም እንደቀጠለ ነው። በቅርቡ የተገደሉት የኦሮሞ ነጻነት ግንባር የፖለቲካ ኦፊሰር አቶ በቴ ኦርጌሳ ወንድምና ከግድያው ጋር በተያያዘ በእስር ላይ የሚገኙ 11 ሰዎች እንዲፈቱ ዓለም አቀፍ የሰብአዊ መብት ተሟጋች ድርጅት ሂውማን ራይትስ ዎች ጠይቋል። የመንግስት ባለስልጣናት ከበቴ ኦርጌሳ ጋር በተያያዘ ክስ ሳይመሰረትባቸው ታስረው የሚገኙ ሰዎችን በአስቸኳይና ያለምንም ቅድመ ሁኔታ እንዲፈቱ ድርጅቱ ዛሬ ባወጣው መግለጫ ጠይቋል ሲል አዲስ ስታንዳርድ ዘግቧል። የኦሮሞ ነጻነት ግንባር ኦነግ የፖለቲካ ኦፊሰር አቶ በቴ ኦርጌሳ ሚያዝያ 1 ቀን 2016 ዓ.ም ሌሊት በኦሮሚያ ክልል ምስራቅ ሸዋ ዞን መቂ ከተማ በጥይት ተመተው መገደላቸውን ተከትሎ ፖሊስ የበቴን ወንድም ሚሎ ኦርጌሳን ጨምሮ 13 ሰዎችን በቁጥጥር ስር መዋሉን የገለጸው ሂውማን ራይትስ ዎች አብዛኞቹ እስካሁን በስር ላይ እንደሚገኙም ገልጿል። የኢትዮጵያ ባለስልጣናት የበቴን ወንድምና ሌሎች ሰዎች ክስ ሳይመሰረትባቸው አስሮ ማቆየታው መንግስት እውነቱን ከሚወጣ ይልቅ እውነታው እንዲገለጥ መከልከል መምረጡን ያሳያል ሲሉ የሂውማን ራይትስ ዎች የአፍሪካ ምክትል ዳይሬክተር ላቲሻ ባይደር ገልጿል። የበቴ ቀብር መፈጸሙን ተከትሎ የታሰሩት ወንድማቸው ሚሎና የቤተሰቡ የቅርብ ጓደኛ የሆኑት አቶ ኤባ በመቂ ከተማ ፖሊሶች ጣቢያ በሚገኝ መሆኑን የገለጸው ድርጅቱ ነገር ግን ሌሎች እስረኞች የት እንደሚገኙ እንደማይታወቅና ተገቢ ላልሆነ አያያዝ እንደሚጋለጡም ገልጿል። በሰኔ ወር የመቂ ፍርድ ቤት አቶ ሚሎ እንዲፈቱ ውሳኔ ቢያስተላልፍም እስካሁን አለመፈታታቸው ተገልጿል። የጸጥታ አካላት አቶ ሚሎ የት እንደሚገኙ እንደማያውቁና በእነሱ አለመያዙን እየገለጹ
እየገለጹ ነው ሲሉ ለጉዳዩ ቅርበት ያላቸው ግለሰብ ለሂዩማን ራይትስ ዎች ገልጿል። መንግስት ያቶ በቴ ወርጌሳ ግድያ ጉዳይ አስፈላጊነትን ከግምት ውስጥ በማስገባት በወንጀል ምርመራው ዓለም አቀፍ እርዳታን መጠየቅ አለበት ሲልም የሰብአዊ መብት ተሟጋች ድርጅቱ አስገንዝቧል። አክሎም የኢትዮጵያ ባለስልጣናት ከህግ አግባብ ውጪ ታስረው የሚገኙ ሰዎችን በአስቸኳይ መልቀቅ አለባቸው ሲሉ አሳስበዋል። ይህ በእንዲህ እንዳለ ሌላኛው የሰብአዊ መብት ተቆርቋሪ አምነስቲ ኢንተርናሽናል በኢትዮጵያ እየተፈጸመ ያለውን የሰብአዊ መብት ጥሰት ለመፍታት ዓለም አቀፍ የሰብአዊ መብት ድርጅቶች ትርጉም ያለው እርምጃ መውሰድ አለመቻላቸውን ገልጿል። አምነስቲ ዛሬ ባወጣው መግለጫ ባሳለፍነው ዓመት በአማራ ክልል ግጭት በተቀሰቀሰበት ጊዜ አንስቶ የሚፈጸሙ የሰብአዊ መብት ጥሰቶች መቀጠላቸውንና ግለሰቦችም ተጠያቂ አለመደረጋቸውን ገልጿል። አክሎም በሚሊዮን የሚቆጠሩ ኢትዮጵያን ፍትህ ሳያገኙ ቀርቷል ብሏል። የተባበሩት መንግስታት ድርጅት አባል ሀገራት በሰብአዊ መብቶች ምክር ቤት በኢትዮጵያ ያለውን ሁኔታ ምርመራ መልሶ ማካሄድና በተባበሩት መንግስታትና በአፍሪካ የሰብአዊና የህዝብ መብቶች ኮሚሽን በአማራ ክልል ውስጥ የተከሰሱ ወንጀለኞችን ለመመርመር አስቸኳይ እርምጃዎች መወሰድ አለባቸው ሲሉ የአምነስቲ ኢንተርናሽናል የምስራቅና ደቡብ አፍሪካ ቀጠና ዳይሬክተር ቲጌሬ ቻጉታ አሳስበዋል። በመጨረሻም ኢራን ቀጠናዊ ውጥረት እንዲፈጠር ባትፈልግም እስራኤል ግን እቀጥላለሁ ብላለች። ኢራን ቀጠናዊ ውጥረቱን የማባባስ ፍላጎት ባይኖራትም ተጨማሪ አለመረጋጋት ለማስቀረት እስራኤልን መቅጣት ያስፈልጋል ብለው እንደሚያምኑ የኢራን የውጭ ጉዳይ ሚኒስቴር ቃል አቀባይ ተናግሯል። ቃል አቀባዩ ይህንን ያሉት የሐማስ የፖለቲካ መሪ እስማኤል ሃንዬ እስራኤል ሳታደርሱ አትቀርም በተባለው ጥቃት በኢራን ዋና ከተማ መገደላቸውን ተከትሎ ነው። ኢራን በቀጠናው መረጋጋት እንዲፈጠር ትፈልጋለች። ነገር ግን ይህ የሚሳካው ተንኳሹ በመቅጣትና ጽዮናዊው አገዛዝ ጥቃት መፈጸም እንዳይችል በማድረግ ነው ያሉት ቃል አቀባዩ ናሲር ከናኒ ኢራን ያጸፋ ምላሽ መስጠቷ አይቀሬ መሆኑን ጨምረው ገልጿል። ዓለም አቀፍ ማህበረሰብ በቀጠናው መረጋጋት ማምጣት ስላልቻለ በተንኳሹ ላይ የሚደረገውን ቅጣት መደገፍ አለበት ያሉት ካናይ አሜሪካ ለእስራኤል የምታደርገውን ድጋፍ እንድታቆምም ጥሪ አቅርቧል። ካናይ እንዳሉት ኦርጋናይዜሽን ኦፍ ኢስላሚክ ኮኦፕሬሽን በሃንዬ ግድያ ዙሪያ ውይይት እንዲያደርግ በኢራን ጥያቄ መሰረት በመጪው ሮብ አስቸኳይ ስብሰባን ያካሂዳል። ኢራንና አጋሮቿ ሐማስና ሂዝቦላን ጨምሮ በሃንዬ ላይ ግድያ የፈጸመችው እስራኤል ነች የሚል ክስ እያቀረቡም ይገኛሉ። ይህ ግድያ 11ኛ ወሩን ያስቆጠረው የእስራኤል ሐማስ ጦርነት ከተጀመረ ወዲህ በሐማስ መሪዎች ላይ ከተፈጸሙት ውስጥ አንዱና ዋነኛው ነው። የእስራኤል ባለስልጣናት እስካሁን ለግድያው ኃላፊነት አልወሰዱም። የኢራን አብዮታዊ ዘብ ጠባቂ ከፍተኛ አዛዥ የሆኑት ሆሴን ሳላማኒ በትናንትናው ዕለት ጊዜው ሲደርስ እስራኤል ቅጣቷን ትቀበላለች ሲሉም ዝቷል። ውድ አድማጭ ተመልካቾቻችን የዕለቱ ዜናችን የተከታተላችሁትን ይመስል ነበር። በያላችሁበት ሰናይ ጊዜ ተመኘን። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።